እሺ መቤት እሺ ምንድን ነው ይዘሽ መጣሽው ጃምቦ ጆቲን ነው ይዤላችሁ መጣሁት እሺ ካቴ እሺ ማንጃላን ኮኖናራያን አሲንገርገር ባይን ኮባካሚንታን balle santia angadira bontun lamona tindebiu takitito kotun wantinan sigode ansamu koke satanan badu ya romaran ifamana godin wantinan sigode ansamu koke satanan badu ya romaran ifamana godin ifamana godi badito amara ifamani fama natin jabatini lubutiya nadarajalla nabit እሺ እናመሰግናለን መቤት አንድ ጊዜ ትንሽ የተጠራጠርኩት ድምጽሽ ስላለ ነው ዳኞችን ማስፈቅጄ ትላንትና መተዳደርሽበት ዘፈን ይሄው ነው አይደል እስቲ ሌላ ዘፈን አዝማች ብቻ የምትይበት ኢየሱስን በክብር ንገስ ንገስ ክብር ተመስገን ኢየሱስን እሺ እናመሰግናለን ተሰጠው ተፈጥሮ ላይ በደንብ አለ አንድ አይነት ተመሳሳይ የሆነ ቀለም የምትፈጥረው አለ 10 ዘፈን ቢሰጥሽ 10ም ዘፈን ተመሳሳይ እንደሚመስል የሚያሳውቅ ያቀላለጽሽ አይነቱ ማለት ነው ዜማዎች ዘፈኖች ስትጫወቺ የዘፈኖቹን ብልቶች ማወቅ ያስፈልጋል እና ሁሉንም እንደ ዘፈኑ ባህሪ ነው እንጂ ያንቺን ነገርሽን ሁሉም ዘፈን ላይ ከከተትሽው ያ አስቸጋሪ ነው ሁሉንም ዘፈን አንድ አይነት ያረግብሻል ስለዚህ እሱ ላይ ተጠንቀቂ ባለሽ ድምጽ ብታልፊ በጣም ደስ ይለኛል እሺ እኔ ደግሞ የምትቀበያቸውን ሙዚቃዎች በራስሽ መንገድ በራስሽ ቅላጼ መጫወትሽን እደግፈዋለሁ ተሰጦ በትክክላለሽ በደም በታልፊ በጣም ደስተኛ ነኝ በጣም ደስ ብሎኛል ባቀረብሽ አቀራ እኔም እንደዚሁ ነው ደስ ብሎኛል ለነ ስለዚህ በድምሩ ከፊት ቢጫ ከኋላው አረንጓዴ ባለ ተስፋ ባለው ነው